የኢትዮጵያ መንግስት ያደረገ ያለውን የሰላም ማስከበር ሂደት የተለያዩ የውጭ አገራት እየደገፉት እንደሆነ የውጭ ጉዳይ ሚኒስቴር አስታወቀ። ባለፉት 2 ዓመታት ውስጥ የተደረጉ ለውጦችና መንግስት ህግን በማስከበር ረገድም ያለውን ስራ በተመለከተ ገለጻ በማድረጉ ሀገራት ከኢትዮጵያ መንግስት ጎን መሆናቸውን ገልጸዋል ብሏል በመግለጫው። በትግራይ ክልል ህግ ከማስከበር ስራው ጋራ በተያያዘም የተፈናቀሉ ሰዎችንና የተሰደዱ ሰዎችን ወደ ሀገራቸው መልሶ የማቋቋሙ ስራም እየተከናወነ ነው ብሏል። ሰላማዊት ደበበ እዛ ተገኝታ ቀጣዩን ዘገባ አዘጋጅታልናለች። የውጭ ጉዳይ ሚኒስቴር ባለፉት 2 ሳምንታት በወቅታዊ ጉዳዮች ላይና በዜጋ ተኮር ዲፕሎማሲ ላይ ሰራውን ስራ አስመልክቶ መግለጫ ሰጥቷል። በመግለጫው ከተለያዩ ሀገራት ጋር በአካልና በቨርቹዋል ግንኙነት በመፍጠር ባለፉት 2 ዓመታት በአገሪቱ የተደረጉ ለውጦችን በተመለከተ ገለጻ በማድረግ ብሔራዊ ጥቅምን ለማስከበር መሞከሩ ተነስቷል። በዚህም በተለይ በወቅታዊ ጉዳይ ላይ በትግራይ ክልል ህግ የማስከበር ስራውን በተመለከተ የተሰሩ ስራዎችን በመክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለተለያዩ ሀገራት ገለጻ መደረጉ እንዲሁ በመግለጫው ተገልጿል። በኢትዮጵያ ባለፉት 2 ዓመታት የመጡ ለውጦችን ተከትሎ የህወሓት ቡድን ለውጡን እንዲቀላቀል በተደጋጋሚ ጥሪ የቀረበለት ቢሆንም አሻፈረኝ ከማለት አልፎ የሀገር መከላከያ ሰራዊት ላይ ጥቃት በመፈጸሙ ምክንያት የፌደራል መንግስት ህግ የማስከበር እርምጃ ላይ ሊገባ እንደቻለ መገለጹንና ገለጻ የተደረገላቸው ሀገራትም ለኢትዮጵያ በጎ ምላሽ እንደሰጡ ነው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹት። በዋናነት የሰሜኑን ሁኔታ በተመለከተ ባለፉት 2 ዓመታት ተኩል የተካሄዱትን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ለውጦች በሪፎርም ሂደት ውስጥ የተገኙትን ለተለያዩ ወገኖች የማስረዳት ስራ ነበር የነበረው። እነዚህን ለውጦች በመጻረር የህወሓት ቡድን አመራር መቆሙን፣ ይሄ ቡድን ወደ ሪፎርሙ እንዲመለስ በሀገር ሽማግሌዎች በተለያዩ መንገዶች የማግባባት ስራዎች ተሰርቶ እንደነበር ነው። ይሄ እነዚህ ህገወጥ ሰዎች በሰሜን ያለውን የሰሜን እዝ ላይ ጥቃት ከፈጸሙ በኋላ ህግን የበላይነት የማስከበሩ ነገር የግዴታ እንደሆነ ወደ ሬድ ላይ እንደተገባ ይሄንን ለተለያዩ ወገኖች በደንብ የማስረዳት ስራ ነው ሲሰራ የነበረው። ይሄ ነገር ደግሞ በጥንቃቄ በተመላበት ሁኔታ መፈጸሙ በትግራይ ክልል ህግ በማስከበር ሂደት ውስጥ ተፈጠረው ትርምስና ፈራርሰው የሚገኙ የተለያዩ የመሰረተ ልማት አገልግሎትን መልሶ የመገንባት ዜጎችን መልሶ ማቋቋምን ጨምሮ የስልክና የኢንተርኔት አገልግሎት ቀስ በቀስ ወደ ነበረበት በመመለስ ላይ እንደሚገኝ ገለጹት። በክልሉ ተፈጥሮ የነበረውን ህግ የማስከበር ኦፕሬሽን በዝቅተኛ ኪሳራ መከናወኑን ብሎም የተለያዩ ሀገራት ወደ ድርድር አትገቡም ወይ ብለው ለሚያነሱ ጥያቄም ከትግራይ ህጋዊ ተቋም የሃይማኖት አባቶችና ከሲቪክ ማህበረሰቡ ጋር መነጋገር እንደሚቻል መገለጹን ተናግረዋል። በትግራይ ክልል በተፈጠረው ኪሳራ ጋር በተያያዘም ኢንቨስተሮች ጋር ውይይት መደረጉንና ውጤታማ እንደነበርም ገልጸዋል። የስልክ ጥሪና የስልክ ውይይት አድርጓል። እዚህም ላይ የተነሱት ዋና ነገሮች ኦፕሬሽኑ በዝቅተኛ ኪሳራ እንደተከናወነ፣ የመልሶ ማቋቋምና የተፈናቀሉትን የመመለስ ኢንተርናል ዲስፕሌስድ የሆኑትንም ወደ ውጭ የመጡትንም ወደዚህ የማምጣት ስራ መጀመሩን፣ አንዳንድ ወገኖች ለምንድን ነው ዲያሎግ ውስጥ የማትገቡት የሚል ነገርም ስለሚያነሱ ዲያሎግን በተመለከተ ግን የትግራይ ኢንተሪም አድሚኒስትሬሽን አለ የተቋቋመ። ከዛ ኢንተሪም አድሚኒስትሬሽን ጋር ዲያሎግ እንደሚካሄድ አስፈላጊ ከሆነ ከሲቪል ሶሳይቲው ጋር ከሀገር ሽማግሌዎች ጋር መናገር እንደሚቻል ነገር ግን በዚህ በኦፕሬሽን ውስጥ ከህግ በማፈንገጣቸው የሚፈልጉትን ወገኖች ጋር መናገር ግን እንደማይቻል ከጎረቤት ሀገራት ሩዋንዳ፣ ኬንያና ዩጋንዳን ጨምሮ ሌሎች በርካታ ሀገሮች ጋር ውይይት መደረጉን እንዲሁም በይበልጥ ድምጽን በድምጽ የመሻር መብት ያላቸውን እነ ፈረንሳይን፣ ጀርመንን፣ ቤልጂየምንና ብሪታንያን ለማግባባት መሞከሩን ብሎም ከተለያዩ ሀገራት ጋር በስልክ ለመወያየት መቻሉን ገልጸዋል። የአፍሪካን ነፃ የንግድ ቀጠናነት ለማጠናከር በሚቻልበት ጉዳይ እንዲሁም አህጉሪቱን የጥይት ድምጽ የማይሰማባት አፍሪካን መፍጠር ላይ ከአፍሪካ ስራ አስፈጻሚ ኮሚቴ አባላት ጋር ውይይት ለማድረግ መቻሉንም ተገልጿል። የኢኮኖሚ ተኮር ዲፕሎማሲን በተመለከተም በተለያዩ ሀገራት የሚገኙ የኢትዮጵያ ሚስዮኖች አማካኝነት የሀገሪቱን ቡና ለማስተዋወቅ መቻሉንና ጥሩ ምላሽ መገኘቱን ነው አምባሳደር ዲና የተናገሩት። በሌላ በኩል በሳውዲ ተሰደው የሚገኙ 345 የሚሆኑ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ በዜጋ ተኮር ዲፕሎማሲ መሰራቱ ተገልጿል። ከተመለሱት ዜጎች መካከልም 33ቱ ህፃናት መሆናቸው ነው የተነገረው። ክልል ኢንቨስት ያደረጉትን ኢንቨስትመንት ስራ የተሳተፉትን ወገኖች ጋር ውይይት ተደርጎ ኮንፊደንስ ቢልዲንግ ስራ የተሰራበት ሁኔታም ነበር። ይሄም ውጤታማ ነበር ማለት ነው። አሁን ሁኔታው እየተረጋጋ ስለሚሄድ ኮንፊደንስ ቢልዲንግ ሜጀርስ ካሁኑ መጀመር እንዳለባቸው የሪሃቢሊቴሽን ስራ እንደገና እዛ አካባቢ በዚህ በሂደት ውስጥ የፈረሱትን የመሰረተ ልማት ተቋማትን እንደገና መልሶ የመገንባቱ ስራ ሰርቪስ ሪስቶር የማድረጉ ስራ ለቴሌኮሙኒኬሽን ሰርቪስ የመብራት ሰርቪስ እነዚህም ከሞላ ጎደል ተጀምሮ አንዳንድ ቦታዎች ሙሉ በሙሉ የተመለሱበት ቦታ ነው። ሌላም በሂደት የሚመለሱበት ውድል እየታየ ያለበት ሁኔታ ነው ያለው ማለት ነው።